በራያ ወልቃይት ጠለምትና በሌሎችም የአማራ ማንነት ይጠየቅባቸው በነበሩ አካባቢዎች የአማራን ተወላጆች ለማፈናቀል በተደረገ ሴራ 500 ሺህ አማራዎች ከቤት ንብረታቸው መፈናቀላቸውን የአማራ ክልል መንግስት የኮሙኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነ ተናግረዋል። ዋና ዳይሬክተሩ ለደቸበሌ እንደተናገሩት ህዋት ስልጣን በያዘ ማግስት በየአካባቢዎች የሚኖሩ አማራዎችን በማፈናቀል ሌሎችን በማስፈር ችግር ሲፈጥር ቆይቷል። በወልቃይት አካባቢ ወደ ግማሽ ሚሊየን የሚጠጉ አማራዎች ዴሞግራፊ ለመቀየር በሚል ተሳደዋል። የማንነት ጥያቄ ያለበት ስለሆነ ህዝቡ እነዚህ ህዝቦች አንዳንዶቹ የቀናቸው እስከ ውጭ ድረስ ሄዱበት ያልቀናቸው ደግሞ በሀገሪቱ በኢትዮጵያ ማለት ነው በተለያየ አካባቢ ተሰደው በቀን ስራም በምንም ተቀጥረውም እየሰሩና ያለፉትን በርካታ አመታት በግፍ በችግር በስደት ከዘመዳቸው ከቀያቸው ተፈናቅለው ያሳለፉ ያሉበት ሁኔታ ነው። ይሁሉ ድርጅት ሲፈጠር በወቅቱ የነበሩ የአማራ ክልል አመራሮች ምን አደረጉ ተብለው የተጠየቁት አቶ ግዛቸው ሁለት ምክንያቶችን አስቀምጠዋል። አቅሙም ጉልበቱም ያለው በወቅቱ የነበረው የትነግ ስልጣን ላይ ስለነበረ ሆን ብሎ ስለሆነ የሚያደርገው መፈናቀሉንም ዴሞግራፊ ለመቀየር ስራ ስለሆነ ሲሰራ የነበረው በወቅቱ ስልጣኑን ይዞ ስልጣኑን ተጠቅሞ ማንንም የማዳመጥ እንትን አልነበረው። ሆነም በጉልበት የሚያምን ስለሆነ የማንንም ጥያቄ የሚሰማ ስላልነበረ በጉልበት እኮ ነው ቦታውን የተወሰደ እኮ በጉልበት በህግ አይደለም የተወሰደ። ያን ያህል በዚህ ደረጃ ዲሞክራሲያዊ ሆኖ ጥያቄው የሚያዳምጥበት ድል አልነበረም። አንዳንዱ በወቅቱ የነበረው አመራር ተላላኪም ስለነበር ይህን ጥያቄ አጀንዳ ብሎ ስለማይሰራው ደፋር ታጋይ ባለመሆኑ በሚገባው ልክ ላለመታገሉ ሊሆን ይችላል። በቅርቡ በትግራይ ክልል የተካሄደውን የህግና ህልውና ዘመቻ ተከትሎም ህወሓት ከራያ አላማጣ ማረሚያ ቤት ከ10,000 በላይ ሰዎችን አስሮ እንደወሰደና የት እንዳደረሳቸው እንደማይታወቅ አመልክተዋል። በራያ አላማጣ አካባቢም አላማጣ እስር ቤት ላይ በ10,000 የሚቆጠር የታሰሩ ባለሀብቶች፣ ፖለቲካ ኤሊቶች፣ የተለያየ ጥያቄ የሚያነሱ አማራዎች ታፍነው የት እንደተወሰዱ አይታወቅም። ይሙቱ ይዳኑ አናውቅም። በሂደት እንግዲህ በመረጃ የሚጣራ ነው የሚሆነው። ከራያ አላማጣ ተፈናቅለው ቆቦ በካምፕ ከሚኖሩት መካከል አቶ ሰለሞን ቀለሙ በወቅቱ በአማርኛ ቋንቋ እንማር በአማርኛ ቋንቋ እንደኝ በማለታቸው በሚደርስባቸው ስቃይና ግፍ በመማረር አካባቢያቸውን ጥለው መሄዳቸውን አስረድተዋል። የራያ አማራ ነው አማራ ነብን በማንነታችን መጋኘት አለብን በሚል ያው እኛም እዛ ታስረናል። የሞተም አለ የተገደለም አለ። እኛን ለማስፈታት ጥረት በሚደረግበት ሰዓት መስዋዕትነት ተደርጎ ብቻ እኛም እንድንፈታው ነው። ከዛ በኋላ ግን ህብረተሰቡን በማሳደድ ህብረተሰቡን በመግደል ህብረተሰቡ ላይ ጫና በማድረግ ሁለተኛ ዳግም እንዳንታሰር ሰው እንዳይሞት ምናምን ብለን ተፈናቅለን ወደ ራያ ቆቦ አካባቢ ሄደን ተፈናቀል ነው። ያው ህወሓት ወደ ስልጣን እንደመጣ የራያ አማራ ማንነት ጥያቄ ያነሱ የነበሩ ታዋቂ ሰዎችን እንደገደላቸውም አቶ ሰለሞን ይናገራሉ። ወረሩ አካባቢ በጣም ብዙ የራያ ልጆች እኮ በማንነታቸው ጉዳይ ሞተዋል። እንደዚህ እነ አውጃኖ ራሱ ከራያ ጋር በተያያዘ ጉዳይ ነበረ የራያ ጉዳይንም ያነሳ ስለነበር ቀድመው ነበር እሱን እንዲሞት ያደረጉት። እነ ንጉስ ተኮለ የሚባሉ አሉ፣ እነ ሹመይ በሬ የሚባሉ አሉ። በራያ በጣም ብዙ በርካታ ናቸው የዛን ጊዜ የራሱ የሞቱት። ሌላው ያነጋገርናቸው ተፈናቃይም ተመሳሳይ አስቸጋሪ ሁኔታዎች እንደነበሩ አስታውሰው አሁን ወደ ቀድሞ አካባቢያቸው እየተመለሱ እንደሆነ ገልጸዋል። ከ82 ዓ.ም ጀምሮ በጭቆናና በብዝበዛ በድብደባ የነበረው ህዝቡ አሁን በደስታ ህዝቡ ደስታ እየተሰንፈስ ደስታውን እየገለጸ ነው ያለው። ወደ መደበኛ ኑሮ እየተመለሰ ነው። ሰው ደርሶ የነበረውም ተመልሶ ወደ ቤት እየገባ ነው፣ እየተሰባሰበ ነው። አንድ የቆቦ ከተማ ነዋሪ በበኩላቸው ተፈናቃዮች ያገኙትን እየሰሩ በጽናት ትግላቸውን ጫፍ ማድረሳቸውን ተናግረዋል። 27 ዓመት ሙሉ ሲበዘብዛቸው የከረመውን አሁን ደግሞ እናንተ በራሳችሁ ቋንቋ አትማሩም ብለው ከዛ እነሱ ወደኛ ሸሽተው መጥተው እነሱም ጎበዞች ናቸው። ከዛ አንዳንድ ስራ ራሱ የሆኑ ለመስራት ጥረት ያደርጋሉ። ለውጥ መጥቶ እነሱም ወደ ነበሩ ወደ ቀያቸው ሲመለሱ የራያ የወልቃይት የጠለምትና የመተከል አማራ ማንነትና የወሰን አስመላሽ ኮሚቴዎች ተደራጅተው ላለፉት ዓመታት ሲታገሉ መቆየታቸው ይታወቃል። ዓለም ነው መኮንን ለዶቸ ቬለ ራዲዮ ባህር ዳር።